الرحمن الرحيم الحمد لله رب العالمين وصلى الله على سيدنا محمد طه الأمين وعلى آله وصحبه أجمعين وبعد السلام عليكم ورحمة الله تعالى وبركاته إن شاء الله يزاره ودرسات نيمي هنا من كتاب بلوغ المرام للحفيظ رحمه الله ونفعنا الله به وأمدنا الله بمدده የአብዱ ላህ ኢብኑ አባስ ሐዲስ ይሆናል ማለት ነው። ምን ሀዘል ኪታብ እንግዲህ ባቡ ሲፈት ሶላህ የሚለውን በጣም ወሳኝ የሆነ ርዕስ ያያየን ስለሆነ የአብዱ ላህ እንግዲህ ይሆ ሱሐበይ ምን ይላሉ ያአላህ መልእክተኛ ብለዋል ነው የሚሉት አላ ብለው በአዲያተ ልስትፍታህ ወይም አዲያተ ተንቢህ አላ ማለት ልክ አዋጅ ወይም በልባችሁ እንደው በጆሮአችሁ ብቻ ሰምታችሁ ማፍሰስ ሳይሆን በልባችሁ ማዳምጡኝ ብሎ የማንቂያ ደወል እንደ መደወል ያክል ነውና ምን ይላሉ ወኢኒ ኑሂቱ አን አቅራ አልቁርአን ራኪዓን አው ሳጂዳ እኔ ሩኩዕ የማደርግሁኝና ስጁድ የማደርግሁኝ ወይም ሩኩዕና ስጁድ ላይ ያለሁኝ ቁርአን መቅራት ተከልክል ያለሁኝ አሉ። ይሄ ነው እንግዲህ ያንን የማንቂያ ደወል መደወል ያስፈልጋቸው በጣም አንገብጋቢና ትኩረት የሚሰጠው ነገር መሆኑን ለማሳወቅ ነው። ይሄ ሩኩዕና ስጁድ ላይ ቁርአን መቅራት ተከልክል ያለሁ ያሉት ነውር ነገርና መንህይ ነገር እንደሆነ ነው እዚህ ላይ በማንቂያ ደወላቸው እንትን ያሉት ያስተላልፉልን። እንግዲያስ ሩኩዕ ላይ ምንድነው የምናደርገው ስጁድ ላይ ምንድነው የሚደረገው የሚለውንም ገልጸዋል። ፈአመር ሩኩዑ ፈዓዚሙ ፊሂ ረብ ሩኩዕ ማይሆን እንደሆነ አሉ። እኔ ኑሂቱ ነበር ያሉት የሳቸው መንህያት የኛ መንህያት ስለሆነ እንግዲያስ ሩኩዕ ከሆነ አሉ ፈዓዚሙ ፊሂ ረብ ጌታችሁን እና ተንከባካቢያችሁ ኻሊቃችሁን እርሱን አክብሩበት አሉ። ያው እንደምናውቀው ሁላችንም ስብሃነ ረቢየል አዚም ወቢሐምዲህ የምንልበት ነው ሩኩዕ ላይ ማለት ነው። ወአማ ስጁዱ ፈጅተሂዱ ፊ ዱዓ ስጁድ ላይ የሆነ እንዲሆነ በዱዓ በጣም ተጠናከሩ አሉ። ታገሉ እዛ ስጁድ ላይ ሆናችሁ ዱዓን ተበራቱና ታገሉ ተጠናከሩ እያሉ ነው። ስጁድ ላይ ዱዓ ብዙ እያሉን ነውና ፈቀሚኑን አን ዩስተጃበ ለኩም እዛ ስጁድ ላይ ሆናችሁ የምታደርጉትን ዱዓ አላህ መርሐባ ሊላችሁ የተገባ ነውና ቀሚን ሐቂቅ ማለት ነው። ፈቀሚ ሚ ባያእም አለ እዚህም ቢላያ ነው። ፈቀሚኑን አይ ሐቂቁን ሐቂቅ አለው ላይ ራሱ ሐቂቁን ሐቂቁን አለና ያው የተገባ ነው። አን ዩስተጃበ ለኩም ለእናንተ መርሐባ ልትባሉና ተቀባይነትን ሊያገኝ ዱዓችሁ እዛ ስጁድ ላይ የምታደርጉት ዱዓ የተገባው ስለሆነ መርሐባ ይላችኋልና ጌታችን ስብሓነሁ ወተዓላ በማንኛውም ሰዓት ብንለምነው መርሐባ ይላል። ለምኑ ይብሏል። ግን የተወሰኑ ቦታዎች ሰዓቶች ለስቲጃባ በቃ የተገባቸው መሆናቸው የተገለጸላቸው ቦታዎች አሉ። አንዱም ይሄ ነው፣ ስጁድ ላይ ነው። አቅረቡ ማ የኩኑ ልዓብዱ ዕንደ ረቢሂ ወሆ ሳጅድ ነው ያሉት። አንድ ባሪያ ወደ ጌታ ራሕማ በጣም ቅርብ የሚሆንበት ቦታ ቢኖር እርሱ ስጁድ ላይ በሚሆንበት ሰዓት ነው አሉ። እና ለዚያም ነው ዱዓ ስጁድ ላይ ተስቢሁ እንዲያለ ሆኖ ማለት ነው። ስብሓን ረቢየል አዕላ ወይም ስብሓነከ አላሁማ ወቢሐምዲከ አስተግፍሩከ ወአቱቡ ኢለይክ ወደፊት ይመጣልና እንሻ አላህ ያንን ካለ በኋላ ምንድን ያደርጋል? ዱዓ ስጁድ ላይ ማለት ነው። ዱዓ ማብዛት ተገቢ ነው፣ ለስቲጃባ የተገባ ቦታ ስለሆነ ነው የሚሉት። ሐዲሱን ሙስሊም ናቸው የዘገቡት። እኛም እንደ ዙህሩ ኩዕና ስጁድ ላይ በፍጹም ቁርአን መቅራት የለብንም ረስተን ካልሆነ በስተቀር። ከረሳንም ቶሎ መለስ ብለን ተስቢሓችንን በስጁዳችን ላይ ከሆነ ከተስቢሁም አልፈን ዱዓ ብናደርግበት ያው ተገቢ ይሆናል ማለት ነው። ቀጣው ሐዲሳችን የሚሆነው የእናታችን አይሻ ረዲየላሁ ተዓላ አንሃ ሐዲስ ነው። ምን ይላሉ እሳቸውም? ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የቁል የአላህ መልእክተኛ ይሉ ነበር ይላሉ። የት ላይ ነው የሚሉት? ፊሩኩዒሂ ወስጁዲህ ሩኩዓቸውና ስጁዳቸው ላይ ይሉ ነበር።
سبحانك اللهم ربنا وبحمدك اللهم اغفر لي يلو نبر علو حديثهم بخاري مسلم يزغبط حديثنا منالباچ ازلاي ناتاچن عائشة رضي الله عنها ይህን ነገር ዝም ብለው ያስተላለፉበት አጋጣሚ ነው ዝላ ያለው ግን ሌላ ቦታ ላይ በሌላ ሪዋያ ግን ያለው ምንድነው ምንድና አድርገዋል ዝላይ ጥያቄ ጠይቀዋል ዝም ብለው አይደለም ይሄን መልእክት ያስተላለፉት አጋጣሚ ረሱላችን አለይሂ ሰላቱ ወሰለም في اخرته في اخر عمره ማለት ነው ከፊት የነበረውን ስራቸውን ትተው ሌላ አዲስ ያመጡት ስራቸው ይሄ ነበር በፊት በሩኩዕ ላይ ስብሃነ ረቢየል አዚም ወቢሐምዲህ በሱጁድ ላይ ስብሃነ ረቢየል አዕላ ወቢሐምዲህ ይሄን ነበር የሚከረሩት ሱጁድ ላይ ከዱዓም ጋር ማለት ነው አሁን አኺር ላይ መጨረሻ ላይ እየሰሟቸው ስብሃነከ اللهم ربنا وبحمدك اللهم اغفر لي ሲሆን እህዲም አዲስ ነገር አመጣውስ አስከዛሬ የማትሉትን ሩኩዕና ስጁድ ላይ ተመሳሳይ የሆነ ተስቢህ አምጥተዋልሳ ሲሏቸው وانا اتاول القران ያሏቸው ባጭሩ ምንድነው አይ ቁርአንን ተግባራይ ለማዋል በታዘዝኩት መሰረት ለመስራት በየ ነው አሏቸው ለምን ሱራቱ النصر ወይም اذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا يجي أجر مئراف لرسول عليه الصلاة والسلام بزو ملك توجن يزالك تزازال لبات إذا جاء نصر الله على الجو نصر الله والفتح يا الله أرياتها أن فتح يا የበላይነት በመተጎናጸፍበትና ፈትህ በመታገኝበት የአላህ እርዳታ በሚመጣበት ጊዜ ወራአይተና ሰይድኹሉነ ፊ ዲንላህ በአላህ ዲኑም ሰዎች አፍዋጃ ጀማዓ ጀማዓ የሆኑ በጣም ብዙ ግሩፕና ቡድን ሆነው ሲገቡ ባየህ ጊዜ ፈሰብህ ቢሐምድ ረቢክ ነው ያላቸው ከጌታህ ምስጋና ጋራ ጌታህን አጥራ ከመስጋና ጋራ አጥራ ነው ያላቸው ወስተግፊርህ ብሏቸዋል ደግሞ እዛው ላይ ጌታህን ምህረት ጠይቀው ስላላቸው ለዚያ ነው አሉ وانا اتاول القران ብሏቸዋል እና في اخرته اخر العمرቸው ላይ ሩኩዑም ስጁዱም ላይ ይሄ ነበር ተስቢሐቸው ረሱላችን አለይሂ ሰላቱ ወሰለም ሁሉንም ከተጠቀምን በጣም ጥሩ سبحان ربي العظيم وبحمده يالون 3 ጊዜ ይሄንንም ወደ 3 ጊዜ ሩኩዕም ስጁድም ላይ ካል ሩኩዕ ስጁድ ላይ سبحان ربي الاعلى ብለን ማለት ነው ከተጠቀም ጥሩ አንዱን ከሆነ ግን ይሄንኛው ነው ይሻላል የሚሉት አህል ሐዲስ መጨረሻ ዑምራቸው ላይ ወደ መጨረሻ እናታችን አይሻ አስከሚጠይቋቸውም ድረስ ማለት በፊት ያልነበረ ነገር አመጣሁ ብለው ሲጠይቋቸው ቁርአን ያው አዘኛልና ያንን ተዛዝ ለማክበር ስል ነው ስላሉ ሁላችን በዛ አይነት መልኩ ሩኩዕም ስጁድም ላይ بنናደርግ በጣም ጥሩ ነው የሚሆነው አለበለዚያ በለመር ነው ያንኑ ስብሃነ ረቢየል አዚም ወቢሐምዲህ ሩኩዕ ላይ ስብሃነ ረቢየል አዕላ ስጁድ ላይ بنናደርግም ችግር የለም ያው ሲሰሩት የነበረው ነው ግን አኺር ላይ ይሄን ተተው ወዲዝ ወዲ መጨረሻው አሁን ወዲ አለንበት ተስቢህ ሱብሃነከ اللهم ربنا وبحمدك اللهم اغفر لي ወዲ የሚለው እንትን ብለዋል ነው ይሄን አንዱን ብቻ ከተጠቀምን ይሄን እንደሚበልጥ ነው ያስተዋወስኳቸው ያለሁት እና ይሄን ያደርጉ ነበር ነው ሩኩዓቸውና ስጁዳቸው ላይ ሁላችንም የሳቸውን ሶላት ለመስገድ ጥረት ማድረግ አለብን አዝካሮቻቸውንም በአካላት ሲሰሩት የነበረውንም ቂራአታቸውንም ሁሉንም ነገር ለማስመሰል መሞከር መቻል መጣር አለብን ማለት ነው حديث البخاري ومسلم يزغبط حديثنا قطوا حديثنا وعن ابي هريره رضي الله تعالى عنه قال كان رسول الله صلى الله عليه وسلم اذا قام الى الصلاه يكبر حين يقوم ثم يكبر حين يركع ثم يقول سمع الله لمن حمده
ثم يقول سمع الله لمن حمده حين يرفع صلبه من الركوع ثم يقول وهو قائم ربنا ولك الحمد ثم يكبر حين يهوي ساجدا ثم يكبر حين يرفع رأسه ثم يكبر حين يسجد ثم يكبر حين يرفع ثم يفعل ذلك في الصلاة كلها ويكبر حين يقوم من الثنتين بعد الجلوس متفق عليه. ሐዲሱ እንደሰማችሁት ትንሽ ሰፋ ያለ ሐዲስ ነው። ምን ላሉ አቡ ሁረይራ ረዲየላሁ ተዓላ አን የአላህ መልእክተኛ ሆነም ዘወትር ነበሩ ይላሉ ወልጊዜ ሲቀርጹአቸውና እና ይሄ ሐዲስ አቡ ሁረይራ ረዲየላሁ ተዓላ አን ምን ይያሉ ነው ያንን ሲያውት የነበረውና የቀረጹትን ያስተላልፉልን ነው እና ረሱላችን አለይሂ ሰላቱ ወሰለም ዘወትር ነበሩ ነው የሚሉት اذا قام الى الصلاه ودي صلاه بميقومبتنا صلاه بميجوبت كزي يكبر حين يقوم بقومبت ساعات تكلكل بلا ودي قبلة زرو بقومبت ساعات يمجمرياون يمغبياون تكبيرا يكبروا نبر ثم يكبر حين يركع كذا قراتاتهون قرتو اسرزمو ما ساطروم ياو بزو احوال اللهچو احيانا ان كذيام ركوع ودي ركوع بميوردو بس ساعات يكبرالو الله اكبر الى الله ثم يقول سمع الله لمن حمده حين يرفع صلبه من الركوع كركوع ديمو يعني جرباتشون قط بميادرغوبتنا بميمنسو بس ساعات انديزاو سمع الله لمن حمده يلو نبر ثم يقول وهو قائم ايه بميمنسو بس ساعات نو حين يرفع صلبه من الركوع نو كركوع جرباتشون قط بميادرغوبت ساعات سمع الله لمن حمده هالو ከዚያ ቀጥ ሲሉ ነው ይሄን ያደረጉት ተከልክል ብለው ተቆሙ በኋላ ደግሞ ወሆ ቃኢሙን በቆሙበት ሰዓት ምን ይላሉ ረባና ወለከል ሐምድ ረባና ለከል ሐምድ ያው ብዙ አይነት አባባል አላቸው ይላሉ ثم يكبر حين يهوي ساجدا እንግዲህ سمع الله لمن حمده መነሳ ሲጀምሩት ይላሉ ቀጥ ብለው እንደቆሙ ደግሞ ረባና ወለከል ሐምድ ይቀጥላል ብዙ ረጃጅም ይሆኑ ይሄ ብቻ አይደለም ሐምዳን ከሰረን ጠይባ ሙባረከ فيه مباركنا عليه كما يحب ربنا ويرضى ليلوچም በጣም ይሄ እዕትዲያል ብሎ ማለት የሰና የዱዓ ስፍራ ስለሆነ ያን ያደርጉ ነበር ነው ثم يكبر حين يهوي ساجدا አሁንም ወደ ስጁድ በሚወርዱበት ሰዓት ይከብሩ ነበር الله اكبر ይሉ ነበር ثم يكبر حين يرفع راسه አሁንም ከዛ ከስጁድ ከመጀመሪያው ስጁድ ራሳቸውን ቀጥ በሚያረጉበት ሰዓትም እንደዚሁ አላሁ አክበር ይሉ ነበር ثم يكبر حين يسجد አሁንም ወደ ሁለተኛ ስጁድ በሚወርዱበት ሰዓት በዚያ ጊዜም እንደዚሁ አላሁ አክበር ይሉ ነበር ثم يكبر حين يرفع ከዛ ከሁለተኛው ስጁድ አሁንም ራሳቸውን በሚያነሱበት ሰዓትና ቀጥ በሚሉበትም ሰዓት አላሁ አክበር ይሉ ነበር ثم يفعل ذلك في الصلاه كلها في ركعات الصلاه كلها بقرو ركعاتቸው እንግዲህ ሱብህ ከሆነ የሚሰግዱት በቀረቹ ባንዱ ረካዓ ማግሪብ ከሆነች በቀሩት በሁለቱ ረካዓዎች ሌሎች ሩባዒያቶችና አራት ረካዓ ከሆኑ በቀሩት ሶስቱ ረካዓዎች የዙ አይነት ይሰሩ ነበር ነው የሚሉት ወይከብሩ ሒነ ይቆሙ ሚነስንተይኒ ባዕደ አልጁሉስ ተቀምጠው ተሸቢል አወል ከሁለተኛው ረካዓ በኋላ ትነሱም ያን ጊዜ የሚከብሩ ነበር ነው ታክቢራዎቹ የሚያርጉባቸው ስፍራ በዚህ ሐዲስ ተዘርዝሯል ረሱላችን አለይሂ ሰላቱ ወሰለም ማለት ነው የቀረ የለም ምናልባት እጃችን ማንሳት ከሆነ አሳለፍነው የማንረሳው ትናንትናው ደርሳችን ላይ ያሳለፍነው አለን አራት ቦታዎች ላይ እጆቻቸውን ያነሳሉ ሶስቱ ቦታ ላይ ተክቢራ ጋር አንዱ ግን سمع الله በሚሉበት ሰዓትም እጆቻቸውን በትካሻዎቻቸው ተክል ያነሷቸው እንደነበረ ነው ይሄን መሐዲስ ቡኻሪ ሙስሊም ዘግበውታል ልክ እንደ ቀድሙ እንደ አኢሻ ሐዲስ ማለት ነው እንግዲህ ይሄንን የቀረጹትንና ያዩትን የሰሙትንም ያስተላልፉልን ሁላችንም ብዙ ጊዜ እንዳስተዋወስኳችሁ ሶላታችን የሳቸውን ሶላት እንዲመስል ነው ይሄን ቁ ሐዲስ በርካታ ነገሮችን ነው የሚያስተምረንና እንግዲህ ተጠቃሚዎች አላህ ያድርገን እንጂ ረሱላችን አለይሂ ሰላቱ ወሰለም ተክቢር የሚያደርጉባቸው ቦታ በዝርዝር ተቀምጠዋል
ሁልጊዜም ተክቢር ብቻ ሳይሆን ተስሚዕም እንዳለ እና ብዙ አዝካሮችም በመካከል ሩኩዕ ሱጁድ የነበሩትን ቅድም አሳልፈናቸዋል። እነዛን ሁሉ ጨምቀን ነው የእሳቸውን ሶላት ለማስመሰል መሞከር መቻል ያለብን። ይኸው እንዲያሉ እነዚህን ስንወስዳቸው ሁላቸውንም በቦታቸው ስናስቀምጣቸው የእሳቸውን ሶላት ሰገርን እንላለን ማለት ነው። ለዚህም ነው ራሳቸው ዓለይሂ ሰላቱ ወሰላም ሶሉ ከማ ረአይቱሙኒ ኡሶሊ ነው ያሉት። እኔ ስሰግድ እንዲያያችሁኝ አርጋችሁ ስገዱ ነው ያሉት። ለሁሉም ሞዴላችን እሳቸው ስለሆኑ ኢንሻአላህ ባረከላሁ ፊኩም በህይወታችን ላይ እነዚህ አሐዲሶች የሰማናቸው ያየናቸውን ለማምጣት መሞከር መቻል አለብን ለማለት ነው። ወአን አቢ ሰዒድ አልኹድሪ ረዲየላሁ ተዓላ አንሁ ቃል ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኢዛ ረፈዐ ረእሰሁ ሚነ ርኩዕ ቃል አላሁመ ረበና ለከ ልሐምዱ ሚልአ ሰማዋት ወልአርድ ወሚልአ ማ ሽእተ ሚን ሸይእን በዕድ أهل الثناء والمجد أحق ما قال العبد وكلنا لك عبد اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد رواه مسلم أبو سعيد الخدري رضي الله تعالى عنه بتأم يمي قرم عندي بوتالي يادرغو تنذكر اندي ألا قرص أو بزي حديثات يستلع لفلن أهنم يا الله ملك تنيه الزواتر نبرو إلالو إذا رفع رفع رأسه من الركوع كركوع راساتهم كتبا ميادر قبت جزية اعتدي اللي هنا ومالتنو من يلو نبر إلالو قال اللهم ربنا لك الحمد يو أهن قدمو أبو هريرة حديث لين دي أسالفنو ثم يكبر حين يركع ثم يقول سمع الله لمن حمده حين يرفع صلبه من الركوع نو يا أبو هريرة حديث ጀርባቸውን ከሩኩ ቀጥ በሚያረጉበት ሰዓት ሰሚ አላሁ ሊመን ሐሚዳህ ይላሉ። እስከምን ድረስ ቀጥ እስከሚቆሙ ድረስ ትክልክል ብለው እስከሚቆሙ ድረስ ይህንን ዚክር ያደርጉና እዛ ትክልክል ብለው በቆሙበት ሰዓት ደግሞ ይላሉ አላሁመ ረበና ለከል ሐምድ አላህ ወይ ጌታችን አላህ ወይ ለአንተ ምስጋና ይገባህ ሚልአ ሰማዋት ወልአርድ ሰባትን ሰማያትና ሰባትን ምድር የሚሞላ የሆነ ምስጋና እንደው ለውካነ ጅስመን ለውተጀሰም አካል ነገር ቢሆን ይሄ ምስጋና የሚባለው ነገር ሰባት ሰማይና ሰባት ምድር የሚሞላ ምስጋና ሚልኡ ሰማዋቲ ምናልባች ልምዲያችን ሚልኡ ከሆነ አልተሳሳታችሁም፣ በሁለቱም ሪዋያ አለ። ሚልኡ ሰማዋቲ ኢዕራቡ ብቻ ሳይሆን ሪዋያውም ተገይቷል። ወሚልአ ማ ሽእተ አይ ማ ኸለቅተ ማ ሽእት ማለት በፈጠርከውም የሚሞላ የሆነ ሚን ሸይን ሚን ኸልቅን ባዕዱ አይ ባዕደሁማ አይ ገይረሁማ ገይረ ሰማዋት ወልአርድ ከሰባት ሰማይና ከሰባት ምድር ውጭም ከነሱም ሌላ በፈጠርከው ፍጡር የሚሞላ የሆነ ምስጋና ማለት ማ የምለኡ ልአርሽ ወልኩርስይ ወለውሐ ወልቀለም ወሰኢሪ ልዓለም በሌሎቹም አጠቃላይ ባዕዱ ማለት አይ ባዕደሁማ አይ ገይረሁማ ገይረ ሰማዋት ወልአርድ ከሰባት ሰማይና ከሰባት ምድርም ውጭ በፈጠርከው የሚሞላ በፈጠርከው ዓለም የሚሞላ የሆነ ምስጋና ይገባህ ይሉ ነበር። አህሉ ሰናኢ ወልመጅድ አሁንም ይህንን እንደ ቅድሙ ሚልአ እንዲያልኩት አህለ ሰናኢ ወልመጅድ ብሎ መቅራት ይቻላል። አህሉ ሰናኢ ወልመጅድ ትርጉማችን ይለያያል። አህሉ ሰናኢ ወልመጅድ ከሆነ አንተ አህሉ ሰናኢ ወልመጅድ አንተ የውዳሴና የክብር የልቅና ባለቤት ነህ ብሎ መሀል ላይ ውዳሴ ለማስቀመጥ ነው፣ ከዱዓው ጋር ማለት ነው፣ ከምስጋናው ጋር እና ወይም አህለ ሰናኢ ወልመጅድ ከሆነ ያ አህለ ሰናኢ ወልመጅድ አንተ የውዳሴና የክብር የልቅና ባለቤት የሆንከው ጌታ ሆይ አሐቁ ማ ቃል ለዓብድ አልዓብድ በማለት ራሳቸውን አስበው ነው ባሪያ ካለው ሁሉ ተገቢ የሚሆነው እዚህ ቦታ ላይ ሊባል ወይም ሊዘከርና ሊወደስ ከሚገባው ሁሉ ካለው ሁሉ በጣም አሐቅ የሚሆነውና የሚገባው ወኩሉና ለከ ዓብድ አይ ዓቢድ ሁላችን መቼም ለአንተ ባሪያንንና አላሁመ አላህ ሆይ ላ ማኒዐ ሊማ አዕጠይት
አንተ የሰጠኸውን ከልካይ በፍጹም በዚች ምድር ላይ በተናጠልም ቢሆን በቡድን በግሩፕ ሆኖም ቢሆን አወል አኺሩ ተሰብስቦ አንድ ቦታ ላይ አላህ የሰጠውን የሚከለክል ማንም የለም። ላ ማኒአ ሊማ አዕጠይት አንተ የሰጠኸውን የሚከለክል ወላ ሙዕጢየ ሊማ መናዕት ወላ ሙዕጢ አይደለም ወላ ሙዕጢየ ሊማ መናዕት አንተ የሰጠኸውን የከለከልከውን ደግሞ የሚሰጥ የለም። ዓለም ተሰብስቦ አንድን ሰው ማውጣጣትና ማሳደግ አይችልም። ባለሀብት ማድረግ አይችልም። እንኳን የዓለም ህዝብ የአንድ ከተማ ህዝብ ሀብታሙ ሁሉ አንድ አንድ ብር ቢያወጣ አንድን ሰው እንትን ለማለት ምን ያክል ነበር የሚሆን? አላህ ካልሻውና አላህ ከልክሎት ከሆነ ያን ሰው ማንም ሊሰጥ አይችልም። ወላ የንፈዑ ዘል ጀድ ሚንከል ጀድ አልጀድ ሁና አልጊና አንድ ተፍሲር ነው። ወላ የንፈዑ ዘል ጀድ ማለት ዘል ጊና ባለሀብትን እኮ ወይም የሀብትን ባለቤት አይጠቅመው። ሚንከል ጀዱ ሚንከ ሚን ዓዛቢከ ወዒቃቢከ እንደፈለገ የሚሰራ ከሆነ ይሄ ሀብቱ ከአንተ ቅጣት በፍጹም ምንም ነገር እንደ ቅንጣት ታክል አይጠቅመውም። እንግዳስ ወኢነማ የንፈዑሁ ልዓመሉ ሳሊሕ መልካም ስራ ነው እንጂ ይሄ ሀብቱ ምኑ ምኑ አይደለም። ቁሳቁሶቹ ሌላውም ማንኛውም አይነት ነገር ሊከተለው የሚችል እንኳ ነገር ብናስገባለትም ሊጠቅመው አይችልም። ትራሱም ፍራሹም ቢገባ አንዲት የማይጠቅመው ከመጣበቅ ስርዓት አላማረ። መብራቱን ብናስገባለት ከመጨለም ሀታ ማንኛውም ነገር በቃ ዘልጀድ የሀብት ባለቤት ወይም ባለ ሀብትን አይጠቅመውም። ሚን ከልጀዱ ሚን ዕቃቢከ ወዓዛቢክ ይኸው ሀብቱ አይጠቅመውም ነው አንድ። ወይም ወላ የንፍዑ ዘልጀድ ሚን ከልጀዱ ሚን ከማት ቢማዕና ዒንደ ከልጀድ አንተ ዘንድ ይሄ ሀብቱ አይጠቅመውም። አንተ ዘንድ የሚጠቅመው እንግዲያስ መልካም ስራ ነው ማለት ነው የሚለው ነው የረሱላችን ዓለይሂ ሰላቱ ወሰላም በጣም ምርጥ የሆነ ዱዓና ራሳችንንም እንትን የምንልበት ብቻ ሳይሆን ትልቅ ተውሂድ ያለበት ነው። አላህ የሰጠውን ማንም የሚከለክል የለም። አላህ የከለከለውን ደግሞ ማንም ሊሰጥ እንደማይችል ሀብትም ከአላህ ቅጣትም ሆነ ወይም አላህ ዘንድ ምንም እንደማይጠቅም መልካም ስራ ብቻ ቢሆን እንጂ ማለት ነው። ወይም ወላ የንፈዑ ዘልጀድ ማለት አልጀድ ያው እንደምናውቀው አያት ቅድመ አያት የምንለው የቅድም አያት ማለትም ክብር ያለው የተከበረ አያት ባለቤት አይጠቅመውም። ሚን ከልጀዱ ያ አያቱ አይጠቅመውም። ባይሆን ይሄ መስመር ላይ ከለለው አልሐቅና ቢህም ዙርያትህም ምን ማለት ነው? ግን እኛ እኮ የእነንትና ቤተሰቦች ነን እያለ ቢጎረር አንዳች ሚስቀለ ዘራ አይጠቅመውም ነው። ይሄ ተግባር ከለለው መጀመሪያ መስመሩ ላይ ረሱላችን ዓለይሂ ሰላቱ ወሰላም አረቦችን በተለይ ቁረይሾችን ቢተዕሚም ወተኽሲስ ሐታ ልጃቸው ፋጢማን ረዲየላሁ ተዓላ አንሃ ሳይቀር መስመር ላይ በመጀመሪያ ወአንዚር ዓሺረተከ ልአቅረቢን የሚለው የቁርአን አንቀጽ በወረደበት ሰዓት ሁሉንም ነው እኔ ምንም ነገር ልጠቅማችሁ አልችልም፣ ልጠቅምህ አልችልም፣ ልጠቅምሽ አልችልም እያሉ ለምን መስመር ላይ ካልተገኘ እንኳን ከመስመር ውጭ ሆኖ እዚህኛውም ላይ ያው የአላህ ፍቃድ ካልተጨመረበት እንትን ላይጠቅም ስለሚችል ዞሮ ዞሮ ባለ አያት አያቱ ከአንተ ቅጣትና ከአንተ እንትን ሊጠቅመው አይችልም መልካም ስራው ቢሆን እንጂ ለማለት ነው። ይህን ስላችሁ በጣም የተሳሳተ አመለካከትና አካሄድ አለ። አታሳቸው ረሱሉ ዓለይሂ ሰላቱ ወሰላም ለልጃቸው ለፋጢማ እንኳ አይጠቅሙም ምናምን የሚባል የተወላገድ ያስተሳሰብና አተረጓጎም አለ። ይሄ መጀመሪያ ወአንዚር ዓሺረተከ ልአቅረቢን ቤቱን እንትን ዲዕዋውን ከቤት ነው የጀመሩትና በዚያ ሰዓት የሰጡት ዲዕዋ ነው። ይህ አዎ መስመር ላይ ዲን አልእስላም ውስጥ ሳይገባ የፈለገ የነብይ ልጅ ቢሆን ወንድም ቢሆን ሌላም ቢሆን ሚስትም ብትሆን ምንም ሊያደርግለት አይችልም። መስመር ላይ ካለ ግን ያው
በነሱ ስራ በነዚያ በሷሊሆቹ ስራ ቁርአን ስለሆነ አልሐቅና ቢሂም ዙሪያቲሂም ነው እና የሚለው የሚጠቅሙበት አጋጣሚ ይኖራል። እንዲሁ ሙሉ በሙሉ ሳንረዳው አጉልህ እንደዚህ ብለዋልና ወይም ቁርአኑ እንደዚህ ብለዋልና ብለን እንትን ባንል ብናጣጥመው ለማለት ነው። ሌላው ቀጣው ሐዲሳችን የሚሆነው የአብዱላህ ብኑ አባስ ሐዲስ ነውና ምን ይላሉ አብዱላህ ብኑ አባስ ረዲየላሁ ዐንሁማ قال رسول الله صلى الله عليه وسلم امرت ان اسجد على سبعه اعظم قالوا اي اعضاء በሰባት ክፍለ አካላቶች ስጁድ ላደርግ ታዝዣለሁ አሉ። እናንተም ማለታቸው ነው የሳቸውን ስለሆነ የምንከተለው አሉና ሰባት ክፍለ አካላቶች አሉ፣ በእነሱ ስጁድ ላደርግ። እነሱ መሬት ላይ ሊያርፉ ማለት ነው። ስጁድ ማለት ግንባር ማስቀመጥ ብቻ አይደለም። በአሁኑ ሰዓት በጣም ለሰው እየሰገርክ ስጁድ እያደረክ እየተባለ ድረስ ብዙ ይባላል። ስጁድ ከተባለ ያው በሰባት አዕዷ ነው። ይሄ የዒባዳው ስጁድ ከሆነ ግልጽ ነው። አላ ሰብዓቲ አዕዙም አሉና አለል ጀብሃቲ ወአሻረ ቢየዲህ ኢላ አንፊህ። አንደኛ አሉ በግንባር ትርጉሙ አለል ጀብሃቲ ማለት በግንባሬ መሬት ላይ ልደፋና በግንባሬ አንዱ አካል ይሄ ነው። ይህም ብለው ባይሆን በእጃቸው ሲጠቁሙ አለል ጀብሃቲ ብለው በቃላቸው በጣታቸው ደግሞ አፍንጫቸውን ነው ያመላከቱት። አለል ጀብሃቲ እያሉ በቃል በዚህ ደግሞ በጣታቸው አፍንጫቸው እንደዚህ ጠቆሙ። ይሄ ማለት ምን ማለት ነው? ከግንባር እስከ አፍንጫ ድረስ በጣም ቢሆን ያው ይመረጣል ነው ያሉት። አፍንጫውን ብቻ ቢያስቀምጥ አንድ ሰው አለል ጀብሃቲ ብለው ወደ አፍንጫ የጠቆሙት ከዚያ እስከዚህ ድረስ ከግንባር እስከ አፍንጫ ሁለቱም ባንድ ቢሆን ይመረጣል። አፍንጫውን ብቻ ግን አለል አንፊ አይደለም ያሉት። አለል ጀብሃቲ ቃላቸው የነካው ያንን ነው። አፍንጫን ግን መንካታቸውና መጠቆማቸው በዛ አይነት መልኩ ቢሆን። አሁን እዚህ ላይ ብዙዎቻችን የምናደርገው መጀመሪያው አካል ላይ እንኳ ብቻ ያለው ጥፋት በጣም በርካታ ጥፋት ነው ያለው። ግማሹ ግንባሩን እንትንልና ሊነሳ ሲል ወዲ አፍንጫው እንዲህ ብሎ ብድግ የሚላል። ግማሹ ትንኪሎሽ ብሎ ተገልብጦ ሲያበቃ እንደገና ሊነሳ ሲል ወዲ አፍንጫው በኩል መጣ ብሎ የሚመለስ አለ። ይሄ ሁሉ አይደለም እንዲህ ያለ ስጁድ ላይ ተሄርን በኋላ መንቀሳቀስ የለም። ግንባራችን አረፈ እስከ አፍንጫችን አበቃ። እንደዛ ብሎ ነው መነሳት ያለበት ማለት ነው። ይሄ አንዱ አካል ሲሆን ወልየደይን ሁለት መዳፎች ወይም እጆች። እጆች እንግዲህ ያሳለፍነው አለ የስጁድ አደራረግ ወላ ገይረ ሙፍተሪሽን አንየፍተሪ ሸር ረጁሉ ዚራዓይህ ከልክለዋል በሚለው ሁሉ አይተናል። እና እንደዚህ መነጠፍ የለባቸውም እጆቹ። አሁን ወልየደይን ማለት አይልከፈይን ወደፊት እዚሁ በቅርብ ይመጣልናል። ለአንድ ሶሓብያቸው ኢዛ ሰጀተ ፈዱዕ ከፈይክ ነው ያሉት። ስጁድ በምታደርግበት ሰዓት መዳፎችህን ብቻ እነሱን አስቀምጥ። ወልየደይን ማለት ሁለት መዳፎች ማለት ነው። ሶስት ሆኑ ልንነት ከስምንቱ ማለት ነው። ይሄ ከሰባቱ አካላቶች ወሩክበተይን ሁለት ጉልበቶች አምስት ሆኑ። ወአጥራፊል ቀደመይን ሁለት የኮቴዎቻችንም የኮቴዎች ጫፎችና ጣቶች ማለት ነው። ሰባት ይሆናሉ። አምስት ላይ ሁለት ሲጨመር ሰባት ይሆናል። ሙተፈቁን አለይህ ሐዲሱንም ቡኻሪ ሙስሊም ዘግበውታል ነው የሚሉት። እዚህ ላይ አሁን ሁላችንም ልብ ልንል የሚገባው ስጁድ በእነዚህ አካላቶች ነው የምናደርገው። ቅድም ያልኳችሁ ሶላቱን ባያበላሽም እንኳ ስጁድ ላይ ያለው በጣም የሚያስቅ የሆነ የግንባር ስራዎች አሉን። ከራሳችን ያመጣናቸው የልብ ወለድ አንድም ሼህ የለንም በዚያ የሚያስተምር። እኛ ሰው አስተምሮታል ብለን እንትን የምንል አይደለንም። በራሱ የሚያመጣዋል። አንድ ሰው በቃ ከየፈይ ብሎ እንደዚህ ባረገውስ ይልና ወይም ሳያቀው ዝም ብሎ ያደርገዋል። በዛው ያድግበታል፣ ይዞት ይሞታል ማለት ነው። እና ግንባር በሚገባ ቅድም እንዳልኳችሁ ይቀመጣል። የመጀመሪያው እሱ ቦታው ላይ ታረፈ በኋላ ተዛው ነው እንዲህ ብድግ ብለን
ወዲ ጁሉስ በይነ ሰይዲት ወዲ መቀመጥ የምንመለሰው እንጂ እንዲህ ብለን ሂደን ስናበቃ ደግሞ እንዲህ ብለን አይደለም ከሱጁድ የምንነሳውና የምንመለሰው። ያ መሆን አለበት። ከዚያ ሁለት እጆች ከሁለት እጆቻችን እንግዲህ የውስጥ ክፍል በሙሉ በሙሉ ቢሆን በጣም ይመረጣል። ስጁዳችን እንደዛ መሆን ያለበት። ከዛ በሁለት ጉልበቶች መጨረሻው ላይ ነው ደግሞ አሁንም ሌላ ጥፋት ያለው። ይሄ ሶላትም የሚያበላሽ ጥፋት ነው ያለን። ወአጥራፊል ቀደመይን የረሱል አለይሂ ሰላቱ ወሰለም ቃል ነው። እንዴው እነት ከተነጋገርን እግር ተጋርሞ ተንጠልጥሎ አጥራፉል ቀደመይን አሁን ስጁድ ያደረገ ነው የሚባለው። እግሮቻችን እንዲህ ያለ ሙሉ በሙሉ ተንጠልጥለው ስጁድ ከተደፋንበት ሰዓት ጀምሮ እስቲን አንድኛችን ከኋላ ሱና ምናምን በሚሰገድበት ሰዓት ወደ ኋላ በኩል ከመስጂዳችን መጨረሻ በሩ አካባቢ ላይ ሆነን እስቲ እንመልከት። በጣም ብዙ አይነት ስጁድ ነው ያለው። እንዲህ ያለ ሙሉ እግሩን ሁለቱንም እግሮቹን አንጠልጥሎ ስጁድ ያደረግኩ ብሎ ሲደፋ የሚውል የሚያመሽ ሰው አለ። አዳሩንም እንደዛው ሊሆን ይችላል። ባጢል ቀላል ነው። የተበላሸ ነገር ገለባ በጣም አይከብድም እና አዳሮንም ሲሰግድ ሊያደር ይችላል። ግን ይሄ ሰው የአንዲትም ስጁድ ያድርጎ አያውቅም ማለት ነው። ወአጥራፊል ቀደመይን ታዝዣለሁ ካሉት ውስጥ አንዱ በቀደሞቼ በኮቴዎቼ ጫፎች እነሱ እንኳ የውስጣቸው ክፍል ወደ ቂብላ ያዞሯቸዋል የሚል ነው እኮ ነው ካሳለፍናቸው ሀዲሶች አየ ነው። ሲባካቸው እንደ እውትና እዚህ ላይ ያለውን ጥፋት ራሳችን በራሳችን ማረም እንችላለን። ጓደኞቻችን ሲውን እንበላቸው ምናልባት ሶላት ውስጥ ስንገባ እንዲያው እዛው ሱቃችንና ንብረታችን ስራችን ላይ ከሆን በጣም አስቸጋሪ ነው። ባቡል ሐሲ አለል ኹሹዕ ፊ ሶላህ አሳልፈነው አለ። እዛው ሶላታችን ላይ ትኩረታችን አድርገን መስገድ መቻል አለብን። የሚያጋድመው አለ፣ የሚደፋም አለ። ወአጥራፊል ቀደመይን አላደረገም ይህም የሚደፋውም። ከራሳቸው ከረሱሉ አለይሂ ሰላቱ ወሰላም ቃል መውጣት የለብንም። ከሳቸው አሰጋገዴ ኡሚርቱ አን አስጁድ አላ ሰባቲ አዙም ብለው ሲቆጥሩ ወአጥራፊል ቀደመይን ስለሆነ ያሉት ቢደፋው ጣቶቹ ጀርባዎቹ እንዲህ ተደፍተው ጫፎቻቸው የጣቶቻችን ጫፎች ሳያገኙ እንዲህ ቢደፋ አይሆንም። የጣቶቻችን ጫፎች መቼ ስጁድ ያደረግንባቸው? እንግዲያሳ አንዱ ጣታችን እንኳን ቢሆን የውስጡ የጣታችን ክፍል መሬት ይዞ በሱ ስጁድ ማድረግ መቻል አለብን የሚለውን ነው። ጥፋቱ በጣም ከባድ ስለሆነ ነው እዚህ ላይ እንትን ያልኩባችሁ። ሁላችንም ነቃ ብለን ሶላት ውስጥ ስንገባ የዛ የሰማሁትንና የተባለውን አይነት ስጁድ ነው ያደረግኩት፣ ሌላውንም እንደዚሁ ሩኩዕ እንደዛ ነው ለማለት ሁላችንም ራሳችን መጠየቅ መቻል አለብን። ባረከላሁ ፊኩም። ሐዲሱ ቡኻሪ ሙስሊም የዘገቡት ሐዲስ ነው። ወዐን ኢብኒ ቡሐይነተ ረዲየላሁ ተዓላ አንሁ ቃል አነ ነቢየ ሰለላሁ ዐለይሂ ወሰለም ካነ ኢዛ ሶላ ወሰጀደ ፈረጀ በይነ የደይህ ሐታ የብዱ በያዱ ኢብጠይህ። ሙተፈቁን ዐለይህ። እንግዲህ እብኑ ቡሐይና ረዲየላሁ ተዓላ አን ምን ይላሉ? አነ ነቢየ ሰለላሁ ዐለይሂ ወሰለም ነቢዩ ዐለይሂ ሰላቱ ወሰላም ነበሩ ይላሉ ኢዛ ሶላ ወሰጀደ ሶላት በሚሰግዱበት ጊዜ ስጁድ ስላለ ስጁድ ሲያደርጉ ፈረጀ በይነ የደይህ ሐታ የብዶ በያዱ ኢብጦይህ የሁለት ብትብቻዎቻቸው ነጩ እስከሚታይ ድረስ እጆቻቸውን ከጎንና ከጎናቸው ያረቁ ነበር ነው። ኢንሻአላህ ይህ ሐዲስ ታችም ገይረ ሙፍተሪሽን ወላ ቃቢድህ ማለው ላይ ለማስተዋስ ሞክር ያለሁ እዚህም ላይ ኢንሻአላህ መለስ ብለን በቀጣው ደርሳችን ይህን ሐዲስ እንደመነሻ አድርገን ልናየው እንችላለን። ጀዓለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።